ሰላም ፕሮግራመሮች፣ በቀጣዩ ኤክሰፕሽን ሃንድሊንግ C++ ቲዩቶሪያል ተመልሰናል ማለት ነው። ስለዚህ በዚህኛው ቲዩቶሪያል አጠር አድርገን እና በደንብ አድርገን ለማየት እንሞክራለን ማለት ነው። በባለፈው ቪዲዮቸው አይታችሁ ከሆነ ስለ ኤክሰል ትራይ፣ ካች እና ስሮ በደንብ አይተናል ማለት ነው። ስለዚህ አሁን ተጨማሪ ነገር እናያለን በቀላሉ። እዚህ ጋር ግን መጀመሪያ አንድ ነገር ኢንክሉድ ላድርግ፣ አንድ ላይብራሪ። ይህም ኤክሰፕሽን ይባላል። ይሄኛውን በዚህኛው ቱቶሪያላችን አንጠቀመውም፣ ግን ከዚህ በኋላ ለሚመጡት እንጠቀመዋለን። ይህ ምንድነው? በቀላሉ ላይብራሪ ነው። ብዙ አይነት እና የተለያዩ አይነት ኤረሮች እና ኤክሰፕሽኖች ላይ የምንሰራ ከሆነ ይሄኛውን ላይብራሪ በቀላሉ ኢንክሉድ ማድረግ እንችላለን ማለት ነው። ኤክሰፕሽን የሚባል ላይብራሪ ነው እና ከዚህ በፊት እንዳልኳችሁ በቀላሉ ለምሳሌ የሆነ ኢንቲጀር ካልኩሌተር እንስራና የምናስገባው ቁጥር ለዜሮ አይካፈልም ብለናል። ስለዚህ 12 እንበልና በቀላሉ ለማየት ነው። ከዛ int b ደግሞ እንደዛው 0 እንበልና ቁጥር ለዜሮ አይካፈልም። ስለዚህ ለዜሮ እናካፍል ከሆነ int ሰማችን ነው። ይሄ ደግሞ ምንድነው የሚሆነው? ግን አስቀምጥ c ይሆናል። a ሲካፈል ለ እንበለው ከዛ አንስያት ስለዚህ አሁን 12 ለዜሮ መካፈል አይችልም ነው። ስለዚህ የምናገኘው አውትፑት ወይ አውትፑታችን ክራሽ ሊያደርግ ይችላል፣ አለበለዚያ ደግሞ የሌላ አይነት አውትፑት ነው የምናገኘው ማለት ነው። ስለዚህ እኛን ራን ስናደርገው ራሱ አውትፑቱ ራሱ ይቆያል፣ ትክክለኛ ነገር አያሳየንም። ሁላልክ እዚህ ጋር ደግሞ ከሌላው ጊዜ የተለየ በኔጌቲቭ ቁጥር ምናምን ያወጣለን። ኤክስኪዩሽን ታይሙን ደግሞ አይታችሁታል፣ በጣም ትልቅ ነው። አለበለዚያ ደግሞ ከዚህ በፊት እንዳሳያችሁ ኢረር ሜሴጅ ያወጣልናል ማለት ነው። ልክ የዚህ አይነት ኦር ነው ወይም ሌላ አይነት ኢረር ሜሴጅ ያወጣልናል ማለት ነው። ይሄ ልክ ራን ስናደርገው ማለት ነው። ስለዚህ ከዚህ ኮዳችን ውስጥ ምንድነው የምናውቀው? ኢረር የተፈጠረበት ወይም የሚፈጠር ቦታ እናውቀዋለን። ይሄው ፕሮግራም ነው፣ ቀጥታ ነው። ሰየምን፣ ይሄንንም ሰየምን፣ ይሄንንም ሰየምን። ስለዚህ ኢረር ሊፈጠር የሚችለው እዚህ ጋር ነው፣ በምናካፍለው ቁጥር ጋር ማለት ነው። ስለዚህ ያንን በቀላሉ ትራይ ውስጥ ማስገባት ይችላል። ትራይ ዘን ይሄን ከከፈትን በኋላ እዚህ ጋር እንዝጋት። ስለዚህ ይሄን ከከፈትን በኋላ ምን አደረግን? እዚህ ውስጥ ኮዳችንን እንጽፋለን ማለት ነው። ስለዚህ እዚህ ጋር ምንድነው ሊፈጠር የሚችለው? ቁጥራችን ወይም ቢ ዜሮ የሚሆን ከሆነ ብቻ ነው። ዜሮ ሲሆንልን ብቻ ነው ኢረር የሚፈጠር። ስለዚህ ያንን ቴስት ለማድረግ ከፈለግን ኢፍ እንልና ያስገባ ነው ቢ እኩል ይሆናል ከዜሮ ጋር እኩል የሚሆን ከሆነ ምን እናደርጋለን? ኢረር አለ ማለት። ስለዚህ ያንን ኢረር ስሮ ማድረግ እንችላለን። ስሮ እናድርግና ለምሳሌ ዲቫይድ ባይ ዜሮ እንበለው እና እዚህ ጋር ኤረራችንን ዲቫይድ ባይ ዜሮ እንበለውና ሴማይኮለን እናደርጋለን። ስለዚህ ዲቫይድ ባይ ዜሮ ካልን በኋላ እዚህ ጋር ምን እናደርግ? እዚህ ጋር ካች እናደርጋለን ማለት ነው። እዚህ ጋር ኤረራችንን ስሮ አድርገናል። ስለዚህ ካች እናደርግ። ካች አድርገን ፓረንተሲስ ከፍታለን። ከዛ እዚህ ጋር ምንድን ነው የምንጽፈው? የተወረወረውን የምንይዝበትን ነው የምንጽፈው ማለት ነው። ስለዚህ ኢረራችን ምንድን ነው? ኮንስታንት የሆነ ካራክተር ነው፣ ኮንስት ካራክተር እነዚህ ማለት ነው። እነዚህ ቅድም ባለፈው ቪዲዮ በኢንቲጀር ስለሆነ ኢንት ተጠቅመናል። ስለዚህ ኮንስት ካር ነው ብለናል። ስለዚህ ምን እዚህ ጋር ሃንድል የምናደርገው ኮንስት ቻር በለንና ለምሳሌ ኢ እንበለው እና ኢ ያለው ማለት ነው። ከዛ እዚህ ጋር እንከፍታለን ማለት ነው። ስለዚህ ይሄ ስሮዋችን ወይም ደግሞ የወረወር ነው ኢረራችን፣ የምንይዝበት ኢረር ታይፓችን ይሄ ነው ማለት ነው። ኮንስት ካር ከዛ ኢ እንለዋለን ማለት ነው። ወይም ደግሞ ስም የፈለገውን እንሰጠዋለን። ይሄ ኮንስታንት ነው። ሌላም ሲሆን ደግሞ ሌላ እናያለን፣ በሚቀጥሉት እናያለን ከዚህ በኋላ። ስለዚህ የራሳችንንም ኢረር መፍጠር እንችላለን፣ ግን እንደዚህ ስናደርግ ኮንስታንት ካራክተር ነው የምናደርገው ማለት ነው። ከዛ ሌላ የሆነ ነገር ፕሪንት እናደርግ ሲያው ትንበልና ኤክሰፕሽን ኦካርድ ደን ከዛም ኢን ራሷን ፕሪንት እናድርጋት። አሁን ይህንን ፕሪንት እናድርገው። ፕሪንት እናደርገው
exception occurred divided by 0 አለ ማለት ነው። ስለዚህ እናደርገ exception occurred then የምንነ print አደረግነው errorአችንን print ያደረግነው divided by 0 የሚባል error type ነው አለን ማለት ነው። ስለዚህ ይሄንን አሁን በቀላሉ handle አደረግነው ማለት ነው። ትልቅ የፕሮግራም ሰራንና ትልቅ የአፕሊኬሽን ሰራን እንበልና ይሄኛም ጆስ ብናስቀው በቀላሉ ያንንም ያክል error ያዝን ማለት ነው። ሌላ ገብታችኋል ብዬ አስባለሁ። ካልከባችሁ የመጀመሪያውን ቪዲዮ የተባለፈውን ቪዲዮ የመጀመሪያ ሳይሆን 45ኛ ቱቶሪያል ቪዲዮ ነው። አሁን ደግሞ ወደ ሌላ ኤግዛምፕል እንሂድና ግን ወደዛ ካሜራችን በፊት ምንድነው ያደረግነው እዚህ ጋር ትራይ ውስጥ ኤረራችንን አስገባን። ከዛ በኋላ ልክ እዚህ ውስጥ ቢፈጠር አለ ድንገት ቢፈጠር እንኳን ይሄኛውን ስሮ ያድርገልን ከዛ ይሄኛውን የወረወር ነው እዚህ ጋር ካች አደረግን ማለት ነው። ከዛ ካች እናደርግ ይሄኛውን አውትፑት እናገኛለን ማለት ነው። ስለዚህ ኢር ፕሮግራሙ ክራሽ ከመሆኑ ይልቅ ይሄኛውን ፕሪንት ያደርግልንና ከዛ ኖርማል ፕሮግራም ፍሎ ይቀጥላል ማለት ነው። ግን ይሄኛውን ከፈልጋችሁ ቁጥሩን 0ን ቀይራችሁ ወደ ላይ ቀይሩት ምንም አይነት ኤረር አይወጣልን ነው ማለት ነው። የሚወጣልን ድምራቸው ወይም የሚካፈለው ብቻ ነው ማለት ነው። ስለዚህ ይሄን ይመስላል። ስለዚህ በቀጣይ ደግሞ ምንን አይ ቲንክ ለዛሬ ይብቃ መሰለኝ ለዛሬ ይብቃና በሚቀጥለው ደግሞ ልክ እንደዚህ አጭር ቪዲዮ ብዙ አይነት ትራይና ካቾችን እንዴት መጠቀም እንችላለን ወይም ብዙ ተከታታይ የሆኑ ልክ እንደ nested if else statement የተሳሰሩ if else statementዎችን ልክ እንደዚሁ ትራይና ካች ብዙዎችን እናያለን ማለት ነው። በሚቀጥለው እንገናኝ። ላይክ እና ሰብስክራይብ ማድረጋችሁን አትርሱ። ሼር አድርጉ። እነዚህን ቱቶሪያሎች እንጨርስ የሚገራረሙ ትላልቅ አፕሊኬሽኖች ፕሮጀክቶች መጨረሻ ላይ እንሰራለን ብያችኋለሁ። መልካም ጊዜ።